ይሁድ ውስጥ አውሪያለ እዚህ ውስጥ ፋየር look የሚያንቀሳቀሰው ተከሻውል እሱ አይደለም መንፈሱ ራዩ ላይ ያለው አውሬ ነው የሚንቀሳቀሰው አንዳንድ ደጋሚዎች ወይም አንዳንድ ጠንቋዮች ካገኙ በአካል ካላገኙ in your dream ያበሉሃል ስትበላ ሆድህ ውስጥ እንቁራሪት ወይም እባብ ይፈጥራሉ ብዙ ሰዎች ሲያስመልሱ የሚወጣላቸው ማለት አንተ እንቁራሪት በልታ አይደለም ግን በአጋንንቱ ዓለም ይፈጥሩታል ምንድነው የምትለው ወንድሜ ስለዚህ ሰው በየሰቦች ሐላፊ ነበር ተዳሩ ነበርው ተዳሩ ተበተነ እሺ እንደገና በቃ ከዛን ጊዜ ጀምሮ ተዳሩ ከተበተነ ጊዜ ጀምሮ ስራውን ማስጠላ መጣ ቤት ነው በቃ መጣ ቤት ነው የሚሆነው ዛሬን አውሮውን ገላለሁ የኔ ጉዳይ የሚፈታው ነብይ ደረሰ ጋ ነው አለሱ ነው በልጆች ይያለው ነብይ ደረሰ ውሰደኝ አለ ውሰደኝ ብሎ የዛሬ ሳምንት ነው የመጣሁት እውነት እንደዚህ ብሎ መጥቶ አያፍርም አውሪያለ እዚህ ውስጥ ፋየር look የእግዚአብሔር ቅባት ላያችሁ ላይ ሲኖር እጆቻችሁን ወደ አጋንንት መንፈስ ወይ ደም የትኛውም ቻሌንጅ ላይ ስታረጉ በእናንተ ላይ ያለውና በዛ ያለው የመገፋፋት እጅ አሁን እናንተ እንዲማረግ ነው መታየት አውሪያለ ሆድ ውስጥ look የሚያንቀሳቀሰው ተከሻውል እሱ አይደለም መንፈሱ ራዩ ላይ ያለው አውሬ ነው የሚንቀሳቀሰው ምንድነው የምትለው ወንድሜ ስለዚህ ሰው ይሄኛ ሰው ድሮ እንዲያል ነበርም መንግስት ሰራተኛ ነው ለዛውም ባላፍነት ደረጃ ነበር ደብረዘይት እርሻ ምርምር ባላፍነት ደረጃ እርሻ ምርምር ሐላፊ ነው ሐላፊ ሆኖ አስተዳደር ሆኖ ነው የሚሰራው እሺ እንደገና ደግሞ ኢልካ እዛው ኢልካ ኢልካ እዛም ሐላፊነት ሰራ ባላፊነት ነበር የሚሰራው እሺ ከዛ ምን ሆነ የቤተሰቦች ሐላፊ ነበር ተዳሩም ነበርው ተዳሩም ተበተነ እሺ እንደገና በቃ ከዛን ጊዜ ጀምሮ ተዳሩ ከተበተነ ጊዜ ጀምሮ ስራውን ማስጠላ መጣ ቤት ነው የሚውለው በቃ መጣ ቤት ነው የሚውለው ዛሬን አውሮውን ገላለሁ ባለፈው ወደ ቦታው መልሳለሁ ባለፈው ጊዜ እንደው የኔ ጉዳይ የሚፈታው ነብይ ደረሰ ጋ ነው አለሱ ነው አንተ ልጆች ይያለው ነብይ ደረሰ ውሰደኝ አለ ውሰደኝ ብሎ የዛሬ ሳምንት ነው የመጣሁት እውነት እንደዚህ ብሎ መጥቶ አያፍርም አሜን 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 look አንዳንድ ደጋሚዎች ወይም አንዳንድ ጠንቋዮች ካገኙ በአካል ካላገኙ in your dream ያበሉሃል ስትበላ ሆድህ ውስጥ እንቁራሪት ወይም እባብ ይፈጥራሉ ብዙ ሰዎች ሲያስመልሱ የሚወጣላቸው ማለት አንተ እንቁራሪት በልታ አይደለም ግን በአጋንንቱ ዓለም ይፈጥሩታል ይሄ ሰው ውስጡ በድግምት ስራ እንዳይሰራ ከፖዚሽኑ እንዳይወርድ ወደ ታች እንዲወድ የተደገመ ድግምት አለ ላይው ላይ እኔ ዛሬ አጋንንቱን ከሱ አስወጣለሁ አንሳው እስቲ ብቻ ብድግ አርጉና አንሶልኝ ታስ ልጆቹን ሁሉ በተነ ቤተሰቡን ሁሉ በተነ ተበተነዋል አላፊ ሰው ነው ይሄ አላፊ ነበር አላፊ ነው look አላፊ ሰው ነው ሰዓት አልቋል አውሬ አንሳ ገና ነው ገና አውጣው እዚህ ያለ look ትልቅ አላፊ ፖዚሽን ያለው ሰው ፖዚሽን ቢኖር ባይኖር የእግዚአብሔር ጥበቃ ከሌለ እንደሱ ነው የምትሆነው በናዝሬቱ ጌታ በኢየሱስ ክርስቶስ ስም ታውሬ ነፃ ነህ ተነስ ኢየሱስ የተባረከ ይሁን ተነስ ወንድሜ ማነው ስም ከተማ ባላፊነት ቦታ ተሰራ ነበር ኢልካ አንድ ፋካሊቲ
የሁሉም ሰራበት ቦታ ነው ሆቴል ማናጅመንት ነው የተመረቁት እሺ አሽቴ ነው ሮዝመሪ የት አምስት ቦታ ሰርቻለሁ አንተ ላይ ደብረ ዘይት አምስት ቦታ ሰርቻለሁ አሁንስ አሁን አምስት አመት ነው ስራ ከፈተው አሁን ስራ የለም ቁጭ ብላል ዝም ብለህ ቤቴም ይፈርሳል አምስት ጊዜ ቦታ ቀየርኩኝ ቤት ስሰራ አምስተኛ ቤት ቀየርኩ አሁን አቀቶኝ ሰውነት እንደዚህ አልነበረም በጣም ወፍራም ነበርኩኝ አሁን ቀንሰ ነው ማሻአላ ወንድሳለ የዛሬ አመት አንተ እዚህ ስትመጣ ሁለንተና ተመልሶ ነው የምትመጣው ምክንያቱም ከመስከረም ወር ጀምሮ ስራ ይሰራል ያንተ ስራ አሜን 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 ባለቤቴ የት ነው ያለችው እዛውኛው አካባቢ ነው ያለችው ተከራይታ ነው የምትኖረው ተለያይታችሁ አዎ እሷ በኪራይ በኪራይ ነው ተካፍለናል ቤት በኪራይ ልጆቹስ እሷ ጋር ምን ጋር ይመጣሉ ሶስት ልጆች አሉ አየው አይደለም አጋንንት ብትንትንትንትንትን ነው ያረገው በኢየሱስ ክርስቶስም የጠፋውን ነገር ሁሉ መልሻለሁ አሜን እንኳን ደስ አለ ጌታ ኢየሱስ ክርስቶስን ተቀበላለ ዛሬ ተቀበላለ ታንክ ዩ ጌታን ይቀበላል ዛሬ እስቲ ለጌታ ከፍ ያለ እልልታና ጭብጨባ ያላችሁ ሰዎች ተፈታል አዲስ ሰው ነህ አሜን ሁሉ መልክ ይመለሳል ሰውነት ይመለሳል አሜን ስራ ይመለሳል አሜን ቤት ትዳር ይመለሳል አሜን የማይመለስ ነገር የለም አሜን አሜን ትላለህ አሜን እጆችን ዘርጋ እንዴት ከፍ አድርግ እግዚአብሔር ሆይ በል እግዚአብሔር ሆይ ዛሬ ህይወቴን ላንተ ሰጥቻለሁ ላንተ ሰጥቻለሁ ልጅህን ኢየሱስ ክርስቶስን አምናለሁ አምናለሁ ኃጢያቴን እናዘዛለሁ እናዘዛለሁ በልጅህ ደም ኃጢያቴን እጠብልኝ ዓለምን ሰይጣንን ስራውን ሁሉ ዛሬ ክጃለሁ ያንተ ሆኛለሁ ስሜን በህይወት መዝገብ ላይ ጻፈው አዲስ ሆነሃል ታንኪው እግዚአብሔርን አመስግን ለጌታ ከፍ ያለ ክብርና እልልታ ስጡ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ ነው